There you go. Okay. ምንድነው ወደ መጀመሪያ ጥያቄ ልምጣና አንድ ወንድማችን መኖር መሰለ የጠየቀው ምንድነው what is log file? log file ማለት ምን ማለት ነው? ዳታቤዝ ክሬት ስናደርግ ሁለት ፋይሎች ክሬት ይደረጋሉ ብዬ ነግሬያቸዋለሁ። ማንኛውንም ዳታቤዝ ማለት ነው SQL ሰርቨር ላይ መጣችሁ ሁለት ፋይሎች ክሬት ይደረጋሉ። ምንና ምን ማስተር ፋይል እና ሎግ ፋይል የሚባሉ እነሱን ድሮ እያደረኩ አሳያቸዋለሁ። በጣም በቀላሉ ትረዷቸዋላችሁ። ለምሳሌ በደንብ ይው መኖር የሚባል ሰው ባንክ አካውንት ከፈተ። በደንብ ይዩት። እዚህ ጋር ምን አለው? አካውንት ነምበር አለው። እዚህ ጋር ደግሞ አማውንት አለው። ኦኬ አካውንት ነምበሩ የተሰጠው ለመኖር አንድ ነው። ከዛ በኋላ ያለው ብር $5000 ነው ብለን አስዩም እናደርግ። ከዛ በኋላ በደንብ ይዩ መኖር መጣና ይነዋት እኔ ዛሬ 500 ብር ከዚህ ማውጣት ፈልጋለሁ አለ። ስለዚህ የመኖር አማውንት ስንት ይሆናል ማለት ነው? 4500 ብር ባላንስ አለው ማለት ነው። በደንብ ይዩ። ከዛስ ከተወሰነ ቀን በኋላ መጣና መኖር 500 ብር ጨመረ። ስለዚህ ስንት ብር አለው ማለት ነው? መኖር 5000 ብር አለው። ኦኬ ከተወሰነ ጊዜ ቆይቶ መጣና 500 ብር ዊዝድሮ አደረገ። አሁን 4500 ብር አለው። ከዛ በደንብ እንድትረዱልኝ ስለፈለኩ ማለት ነው። ኦኬ ከዛ በኋላ ቆየና መጥቶ 1000 ብር ዲፖዚት አደረገ። ስንት ነው የሚኖረው ማለት ነው? 5500 ብር ይኖረዋል ማለት ነው መኖር። ኦኬ በደንብ አሁን 5500 ብር አለው። በኋላ ላይ ግን መጣና ባንኩን አይ እኔ እኮ የነበረኝ ብር 6000 ብር ነበር መሆን የነበረበት እንዴት 5500 ብር ይሆናል ብሎ ባንኩን ጠየቀ። አሁን ያለው ሪከርድ ስንት ነው? አንድ ብቻ ነው። ምንድነው የሚለው? ይችን ባላንስ ብቻ ሞዲፋይ ያደርጋል። መኖር የሚባል ሰው መጥቷል። ባንክ አካውንቱ ላይ ያለው 5000 ነበር። ሲቀንሰው ይቀንሳል። እቺ ነገር ትቀየራለች። ግን ስንት ሪከርድ ነው ያለው? አንድ ሪከርድ ነው ያለው። ይሄንን ዳታ የሚይዝልን ፋይል ምን ይባላል? ማስተር ፋይል ይባላል። አንድ ብቻ ሪከርድ ነው ያለው። ኦኬ ናው ሎግስ የሚባለው ምንድነው ብትሉ መጀመሪያ ላይ ተመልከቱ። ሎግ ፋይል ማለት ሁለተኛው ፋይል ማለት ነው። መጀመሪያ ላይ መኖር መጣ፣ አካውንት ከፈተ። ከዛ በኋላ 5000 ብር አደረገ። ይሄንን ሴቭ ያደርገዋል ሎግ ፋይል ውስጥ። ከዛ መኖር መጣና 500 ብር ዊዝድሮ አደረገ። ሁለተኛ ሪከርድ ክሬት ያደርጋል። the same ID ነምበር ማለት ነው። መኖር የሚባል አንድ ID አለን። ሁለተኛ ሪከርዱ ይጨምራል ማለት ነው። ከዛስ መኖር የሚባለው ሰውዬ ስንት ብር ይኖረዋል ማለት ነው? 4500 ብር አለው። ምን አድርጎ 500 ብር አውጥቶ ኦል የምታደርጉትን ትራንዛክሽን በሙሉ ሪከርድ ያደርግላቸዋል ማለት ነው። now at the end of the transaction መኖር መጥቶ ስንት ብር ነው ያለኝ ቢል እና ቢከራከር they can directly go here and then see time stamp አለው። ምን እንዳደረገ ማን እንዳደረገ ሁሉ ይነግረዋል ማለት ነው። that is called log file ይባላል ማለት ነው። አሁን ዝም ብላችሁ ሰዱት። which one is more important for the company? log file ነው። that is the reason why database administration ላይ log shipping የሚባለውን የምንሰራው ማለት ነው። we are shipping the log file to somewhere else in case something happen አድርጎ log ፋይላችንን ሉዝ እንዳናደርግ ማለት ነው። good ይሄን ያህል ካልኩኝ በሎግ ፋይል ዙሪያ። ሌላው ደግሞ የተጠየቀው ምንድነው? ቴብል ኔም ዳታቤዝ ኔም ስትፈጥሩ አንደርስኮር አድርጉ ተብለናል። አንደርስኮር ማለት እንዴት እንደሆነ ልንገራችሁ። ለምሳሌ እኔ እዚህ አንድ ቴብል ክሬት ላደርግ ነው። ተመልከቱ። እነዚህን ላጥፋቸው። ቅድም ኦልሬዲ ኤክስፕሌን ስላደረኩላችሁ ስቱደንት አይዲ የሚለውን አንደርስኮር ላድርግበት ብል ስቱደንት አንደርስኮር እቺ ነች አይዲ ብለን መስጠት እንችላለን። ቫሊድ ነው። ኦር አንደርስኮር ፈርስት ኔም ማለት እንችላለን። ቫሊድ ነው። ኦኬ የማይቻለው ግን ተመልከቱ። እዚህ ጋር መጥቼ ግን አስተሪስክ ማድረግ አልችልም። ኦኬ ተመልከቱ። እንዲህ ባደርገው አውቶማቲካሊ ኤረር አውት ያደርጋል። ስለዚህ we need to be very careful when we are አያችሁት አይደል? ልክ አንደርስኮር ሳደርገው ሁሉም እንደተበላሸ ተመልከቱ። ልክ ማን ነው አስተሪስክ ሳደርገው አያችሁት? እነዚህ ሁሉ ምን አደረገ ማለት ነው? ቀይ ያመጣብኝ ማለት ነው። አንደርስኮር ሳደርገው ግን ኤረር የለውም። therefore አንደርስኮር ይቻላል። አንደርስኮር የሚባለው ይሄ ነው ማለት ነው። ስቶር ፕሮሲጀር የሚባለው በኋላ መጥቼ በደንብ ኤክስፕሌን አደርግላችኋለሁ። ቴብልን በተመለከተ አንዳንድ ጊዜ አንድ ኮለመን ብቻ ያለው ዳታ ቴብል ሊኖራችሁ ይችላል። ስለዚህ ብዙ አትጨነቁ። ሌላው እንዴት ነው ዲተርሚን የምናደርገው ሳይዙን? ለምሳሌ አንዳንዱ ቢግ ኢንት፣ አንዳንዱ ኢንት፣ አንዳንዱ ስሞል ኢንት ሊሆን ይችላል እና እንዴት ነው ዲፋይን የምናደርገው የሚለውን ለመመለስ ያክል ዲፋይን የምታደርጉት የትኛው ነው ሪሊ የሚሻለው የሚለውን ዲፋይን የሚደረገው ሲስተም አናሊስት ካላችሁ ሲስተም አናሊስቱ ሄዶ ከሰዎቹ ጋር ወይም ከከስተመሮቹ ጋር ኮሙኒኬት አድርጎ ያመጣላችኋል ወደ እናንተ ማለት ነው። ኦኬ ስለዚህ አውቶማቲካሊ ከዛ ማምጣት ትችላላችሁ ማለት ነው። የተጠየቀ ጥያቄ አለ፣ አስተያየት የተሰጣለ በሎግ ፋይል ዙሪያ እሱንም መመልስላችኋለሁ። ስለዚህ ያንን ነገር ሄዶ የሚያመጣላችሁ ወይ ሲስተም አናሊስት ነው ወይም ራሳችሁ ናችሁ ማለት ነው። ናው
እዚህ ጋር ቻት ዊንዶው ላይ ምን ብሎ ተጠይቋል? ሎክ ፋይል ኢዝ ኢኩቫለንት ቱ ኦዲት ትራያል ቴብል ነው ወይ ተብሎ ወይም ደግሞ ነው ተብሎ ተጠይቋል። ከኦዲት ጋር ይመሳሰላል እንጂ ኦዲት ቴብል አይደለም። this is very important ኦኬ። ለምሳሌ አንድ ባንክ ውስጥ የምትሰሩ ከሆነ እያንዳንዷ ለምሳሌ እኔ ኢንሰርት ሳደርግ ማን ኢንሰርት እንዳደረገ ኢንሰርት ካደረገ በኋላ ሴቭ አድርግልኝ ተብሎ ይነገረዋል። ትሪገር የሚለውን ስናይ በደንብ ነግራችኋለሁ በኋላ ላይ። ስለዚህ ያ ምን ይባላል? ኦዲት ይባላል። ኦዲት ቴብል ምንድን ነው የሚያደርገው? ማን ያደረገው የሚለውን ነው የሚነግረን። ግን ትራንዛክሽን ሎግ ግን ሲስተሙ ራሱ ነው አውቶማቲካሊ ማኔጅ የሚያደርግልን ማለት ነው። ይሄ ነው እንግዲህ በአጠቃላይ በተጠየቁ ጥያቄዎች ዙሪያ ያለው መልስ ማለት ነው።